ሰላም ጤና ይስትልኝ ውዴድ ካኒውስ ተከታታዮች እንደምን ሰነበታቸው የእለቱን ትንታኔ ይዘን ቀርበናል ከትንታኔው ጋር እስከ መጨረሻው አብራችን ትቆዩ ዘንድ ግብዣችን ነው አብራችን ቆዩ አከራካሪ የሆነው የኢትዮጵያ ህገ መንግስት የማሻሻያ ጉዳይ የደርግ ስርአት ርቀትን ተከትሎ ስልጣን የተረከበው ኢህአዴግ ኢትዮጵያ ለዘመናት ከተመራችበት አህዳዊ አስተሳሰብ በተለየ የሚቃኝ ፌዴራዊ ህገ መንግስት አጽድቋል አዲሱ ህገ መንግስት በተለይ ብዙሀንነትን የሚያንጸባርቅ ተብሎ ሲገለጽለት የቆየ ቢሆንም አንዳንድ የፖለቲካ አስተሳሰቦች ያገለለ ና ልዩነት ላይ ያተኮረም ተብሎ ይተቻል ይህ ፌዴራላዊ ህገ መንግስት በ1987 ዓ ም እንዲሁም በ1997 ዓም ሁለት ማሻሻያዎችን የተደረገበት መረጃዎች ያመለክታሉ የመጀመሪያው ስለ ግብር አከፋፈል ስርአት የሚመለከተው አንቀጽ 98 ሲሆን ሁለተኛው መሻሻያ ደግሞ የህዝብ ቆጠራን የሚመለከተው አንቀጽ 13 ነው ያውን ስራ ላይ ያለው ህገ መንግስት ከመጽደቁ በፊት ከቀበሌ እስከ ወረዳ ለሁለት ዓመት ያክል ህዝባዊ ና ጉባኤ እንደተካሄደበትም ይነገራል በተጨማሪም የሀገሪቱን ምሁራን እንዳጠኑትና ተጋርጦ የነበረው የመበታተን አደጋ የታደገ እንደሆነ ቢነገርለትም በተለይ ኢትዮጵያዊነትን የሚያቀነቅኑ ፖለቲከኞችን ያገለለ በማለት ሂደቱን የሚተችም አልጠፉም ይህ መሰረታዊ ለውጥ ሳይደረግ ሁለት አስርተ ዓመታት ያስቆጠረው ህገ መንግስት የሚቀርቡበትን ቅሬታዎችና ትችቶችን መሰረት ያላደረገ ማሻሻዎች እንዲያደርግ የሚጠይቁ አካላትም ነበሩ ህገ መንግስት ከያዛቸው አንቀጾች መካከል አንዳንዶቹ አሁን ባለችው ኢትዮጵያ የተለወጡ ነገር መኖራቸውን ይጠቅሳሉ ለዚህም እንደማሳያ ህገ መንግስቱ ለዘጠኝ ክልሎች እውቅና ቢሰጥም ባለፉት ሁለት አመታት ግን በሀገሪቱ ሁለት አዳዲስ ክልሎች መፈጠራቸውና ሌላ ሶስተኛ ክልል ለመመስረትም ህዝበ ውሳኔ መካሄዱን ያነሳሉ እንዲሁም አምስት ቋንቋዎች የስራ ቋንቋዎች እንዲሆንም ህገ መንግስቱ ዘንድ ፍላጎት እንዳለ ተነግሯል በሀገር ውስጥ በተለያዩ እና ፖለቲከኞች የሚነሱ የህገ መንግስት ማሻሻያ ጥያቄዎች ለመመለስ በሚል በፕሮፌሰር በየን የሚመራው የኢትዮጵያ ፖሊሲ ጥናት ኢንስቲቱት ጥናት አካሂዷል የጥናቱ ውጤት ይፋ ከሆነ በኋላ ትችታቸውን የሰነዘሩ አካላት እንዳሉ ሁሉ ደጋፊ አስተያየታቸውን የሰጡም ወገኖች አሉ ለመሆኑ ጥናቱ እንዴት ነው የተካሄደው ምን ያህል አካካታች ነው የማንን ፍላጎት ነው የሚያንጸባርቀው ለምንድ አወዛጋቢ አወዛ የሆነ የሚሉትና የመሳሰሉትን ለሁለት ሙራና ፖለቲከኞች ጥያቄ አቅርበዋል በህገ መንግስት ማሻሻያ ጥናት ማን ተሳተፈ በፖሊሲ ጥናት ተቋም አማካኝነት በተደረገው ህገ መንግስት ማሻሻያ ጥናት በተለይ የቡድን መብቶች በሚመለከቱ ርዕሰ ጉዳዮች ላይ የተመረጡ የህገ መንግስት አንቀጾች ላይ ያተኮረ ነው በህገ መንግስቱ መግቢያ መግቢያ ላይ እኛ ብሔር ብሔረሰቦች የሚለው በአንቀጽ ስምንት ና በብሔር ብሔረሰቦች ና ህዝቦች ለዋላዊ የስልጣን ባለቤት ናቸው የሚለው በብሔራዊ ሰንደቅ አላማ የፌዴራል ስራ ቋንቋ የክልል አደረጃጀት ና የብሔሮች የራስን እድል በራስ የመወሰን መብት እስከ መገንጠል የሚለውን አንቀጽ 39 እንዲከለስ የሚል ሀሳብ ቀርበዋል አወዛጋቢው የአዲስ አበባ ጉዳይም እንዲሁም የህገ መንግስት ጉዳይ ያልሆነ የብሔር ተኮር የፖለቲካ ፓርቲዎች የሚመለከት ርዕሰ ጉዳይ በጥናቱ ውስጥ ተካቷል ይህ ለሁለት ዓመት በመደረጉ የተገለጸው ጥናት አገሪቱ የኢርስ በርስ ጦርነት ላይ በነበረችበት አስቸጋሪ ወቅት ላይ መካሄዱና ጥቅምት 2015 ዓ ም መጠናቀቁንም ያስረዳል እንዲሁም የትግራይ ክልል በጥናቱ አለመካተቱ ቢገለጽም ይህን የፌዴራል አባል ያላካተተ የማሻሻ ሀሳብ እንደሚያስታርቀው ግን የተባለ ነገር የለም በተቀሩት ክልሎች ግን በ41 አካባቢዎች ባሉ ብሔሮች ላይ የሁለት የጥናት ዘዴዎች በመጠቀም በአጠቃላይ ለ1123 ሰዎች መጠይቅ ወይም ኳሽነሪ መበመተን እንዲሁም በተመረጡ ሰዎች ላይ በግልና በቡድን ቃለ መጠይቅ መደረጉም ተገልጿል አብዛኛዎቹ ወይም 80 በመቶ መላሾች ስለ ህገ መንግስቱ ግንዛቤ አለን ማለታቸውን ጥናቱ ያመልክቷል የህገ መንግስት ማሻሻያ ለምን አሁን አስፈለገ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህርና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ዶክተር መራራ ጉዲና እንዲሁም በዚህ ዩኒቨርሲቲ የፌደራል ዝመምር ና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ህገ መንግስቱን የማሻሻያ ጥያቄ ላይ እንብዛም ተቃውሞ የላቸውም ሁለቱ የምሁር ምሁራን ግን በሂደት በይዘትና ለጊዜው አይስማሙም ዶክተር ሲሳይ መንግስቴ ህገ መንግስቱን ለማሻሻል አሁን ትክክለኛ ጊዜ ነው የሚል እምነት አላቸው ምክንያቱም የብዙዎቹ ችግሮች ምንጭ ህገ መንግስቱ ነው ባይ ናቸው ህገ መንግስቱ ውስጥ በርካታ አወዛጋቢ ድንጋጌዎች አሉ ለልዩነት በር የሚከፍቱ አንድነት የሚያላሉ ድንጋጌዎች አሉ በተግባር ላለፉት ሰላሳ ዓመታት ያየ ነው ያንን ነው ህገ መንግስቱ በተሟላ መልኩ ቢከለስ ወይም ቢሻሻል ብዙዎቹ ችግሮች ይቀረፋሉ ከዚህ በኋላ ግን የዲሞክራሲ ባህል የመግባባትና የመነጋገር ልምድ መዳበርም አለበት ይላሉ ፕሮፌሰር መራራ ህገ መንግስቱ ማሻሻ የሚለውን ሀሳብ ባይቃወሙትም መቅደም ያለበት የገራ መግባባትና ዲሞክራሲያዊ ስርዓትን መገንባት እንደሆነም ያምናሉ ፕሮፌሰር መራራ እንደሚሉት ህገ መንግስት ሀገራዊ መግባባት ከተፈጠረ በኋላ መቀየር ይቻላል ማሻሻያው ራሱ የዚህ መግባባት መንፈስ ውስጥ ውጤት እንጂ መነሻ ሊሆን አይችልም በጋራ ሀገራዊ ጉዳይ ላይ የጋራ መግባባት መቅደም አለበት የሚል አቋምም አላቸው ህገ መንግስት መጽሐፍ ቅዱስ ወይም ቁርአን አይደለም መቀየር ይቻላል ነገር ግን የሀገሪቱን ችግር ይፈታል ወይስ ተጨማሪ ችግር ያመጣል የሚለውን መታየት ያለበትም ይላሉ ህገ መንግስት መቀየር ላይ አሁንም ጉልድርሻ ያለው አገሪቱን የሚያስተዳድረው የብልጽግና ፓርቲ እንደሆነ የሚያምኑት ዶክተር መራራ አሁንም አንድ ፓርቲ ብቻ የአገሪቷን ፖለቲካ በበላይነት በተቆጣጠረበት ሁኔታ ህገ መንግስት መቀየር አገሪቷን ትልቅ ዋጋ ያስከፍል ይችላል የሚል ስጋትም አላቸው ይህ በእንዲህ እንዳለ ሀሳቡ ለምን አወዛ ሆነ አገሪቱ ከሰሜኑ ደማፋሳሽ እርስ በርስ ጦርነት ወታ የኢኮኖሚና ፖለቲካ መረጋጋት መፍታት ጥረት በምታደርግበት ሁኔታ ሁኔታ ላይ ብትሆንም በኦሮሚያ ና በአማራ ክልል ግጭቶች ቀጥለዋል በትግራይ በትግራይም ቢሆን ገና ልባት ያላገኙ ጉዳዮች አሉ አሁን ባለው ሁኔታ ኢትዮጵያ ውስጥ መረጋጋት የለም ይላሉ ፕሮፌሰር መራራ ህገ መንግስቱ የሚቀየር ከሆነ የብሔሮች መብትና የክልሎች ድንበር ለማፍረስ መሞከር በሀገሪቱ ውስጥ እንደ ማቀጣጠል እንዳይሆን ሲሉም ያስጠነቅቃሉ በጊዜው በተካሄደው የትጥቅ ትግል ተሸናፊ ተደርጎ የተወሰደው ህብረተሰብ ክፍሎች እንዳይሳተፉ ተከልክለው ነበር ሁለተኛው ብሔር ተኮር ፖለቲካ ድርጅቶች ናቸው ያሸነፉት በዚህ ምክንያት ሁለቱ ብሄሮች ሁለት ነገር ሁሉም ነገር ብሄር ወይም ቋንቋ ላይ የተመሰረተበት ሁኔታ ነው በዚህም ሀገራዊ ሁኔታ ፓርቲዎች ወይም ሀገራዊ የሆነ እይታ የነበራቸው ፖለቲከኞች እንዲገለሉ ተደርገውም ነበር ይላሉ ዶክተር መራራ አንድ አገር የሚመራ ፓርቲ ህገ መንግስቱን መቀየር ከመሞከር ግን ያለችውን ችግር ሊያባብስ እንደሚችል ይሞግታሉ የሀገሪቷ የፖለቲካ ሁኔታ ወደ አንድ የሚያግባባ ሁኔታ ሳይመለስ መስማማት የሚጠይቅ ህገ መንግስት መቀየር ችግር ሊያመጣ ይችላል ለሚመጣውም ችግር ትልቅ ኃላፊነት የሚወስዱ የአገሪቷ የሚያስተዳድረው ፓርቲ ይሆናልም ይላሉ የህገ መንግስቱ ማሻሻ የማን ፍላጎትስ ነው ባለፉት ሰላሳ አመታት ዓመታት የህገ መንግስቱን መተግበር ከጀመር ጊዜ ጀምሮ አንዳንድ ሊቃን ህገ መንግስቱ በታኝና የሀገሪቷን አንድነት የሚያላላ ነው የሚል አቋም የሚያንጸባረቁ ይስተዋላሉ ዶክተር ሲሳይ መንግስቴ በዚህ የተነሳ ዋላ ደርሳ ይባል ህገ መንግስቱ መቀየር አለበት ሲሉ ከሚሉት መካከል ናቸው እኛ የወክለንም ብለው በተለይም የአማራ ህዝብና ውህድ ኢትዮጵያውያን የሚባሉት ከተለያዩ ማህበረሰቦች የተወለዱ እነዚህ ከዚህም ወይም ከዚያም ብሔር አካል ነን ማለት የሚቸገሩ ራሳቸውን ኢትዮጵያዊ ብለው የሚጠሩ በዚህ ህገ መንግስት እውቅና አላገኙም በየትኛውም ማህበራዊም ሆነ ፖለቲካዊ ሁኔታ እንዲሳተፉ መብታቸው እንዲከበር አልተደረገም ይላል ፕሮፌሰር መራራ ግን ህገ መንግስቱ እንዲቀየር የአማራ ሊቃን ባለፉት ሰላሳ ዓመታት ሲጠይቁ ነበር በአማራ ሊቃነ የተመሰረተ ፓርቲ ፓርቲዎች አሁንም ያለውን ህገ መንግስት ይጠላሉ በማለት ሀሳቡን ቢጋሩም በዚሁ መልኩ መሻሻሉን አይደግፉም ዶክተር ሲሳይ ግን ከሁሉ በላይ ለልዩነት እንጂ ለአንድነት ትኩረት ያልሰጠ ህገ መንግስት ነው የለዋላዊ ስልጣን ለብሔሩ ብሄረሰቦች ነው የተሰጠው እኛ ብሄር ብሄረሰቦች ብሎ እንጂ እኛ የኢትዮጵያ ህዝቦች ብሎ ወደ አንድ ሊያመጣ የሚችል የሚያስተሳስር ነገር የለውም በማለትም ይከራከራሉ ስለ ጥናቱ የመረጃ አሰባሰብ ምን ይባላል መረጃ አሰባሰቡ ላይ ችግር እንዳለበት የሚጠቅሱት ፕሮፌሰር መራራ ታማኝነቱ ላይ ጥያቄ ያስነሳል በማለት ጥናቱን በአግባብ እንዳልተካሄደ ይናገራሉ ዶክተር መራራ በጣም ያስገረመኝ ነገር መቶ ሚሊዮን ህዝብ ባለበት ሀገር ወደ አንድ ሺህ ሰው ያናግረናል ነው የሚሉት አብዛኛዎቹ ደግሞ 8 በመቶ በከተማ ያናገሩት አብዛኛው ሰው 85 ፐርሰንት ገጠር ውስጥ እንደሚገኝ እያወቅ ይህንን የመሰለ ትልቅ ተሰርተዋል በማለት የስነ ዘዴ ችግር እንዳለበት የሚያስረዳል እንደዚያም ሆኖ የቴደው እንደጠየቁ አይታወቅም ኦሮሚያ ክልል ለምሳሌ የቴደው የጠየቁት የፖለቲካ ጨዋታ ነው የሚመስለው ለማለትም በጥናቱ ይተቻሉ ዶክተር ሲሳይ ደግሞ የክልል አደረጃጀታችን ካየን እና ብሔርን ሰብን መሰረት ያደረገ ነው እንጂ መልካ ምድራዊ አቀማመጥን ወይም አስተዳደራዊ ፍትህን በራስን በራስ የማስተዳደር አቅምን የተፈጥሮ የሰው ሀብት ስምሪት የህዝብ ብዛትና የቆዳ ስፋትን እንደ መስፈርት አልወስድም በማለት ያለውን የፌዴራል ስርዓት ቅርጽ ይተቻሉ ስለዚህ ትልቅ ክልል አንድ አይነት ቋንቋ የሚናገር ህዝብ በትልቅ ክልል ውስጥ እንዲካተቱ ተደርጓል የሆነ ትንሽ ክልል ደግሞ ተፈጥሯል ይህ አንዱ ችግር ተደርጎ ሊወሰድ ይችላል በማለት መልካ ምድራዊ መሰረትን ያደረገ እንዲሆን የጥናቱ ዋና ምክር ሀሳብ ይደግፋሉ ጥናቱ በቋንቋ የተካለሉ ክልሎች እንዲፈርሱ ነው የሚጠቁመው የሚሉት ዶክተር መራራ አንዳንዶቹ በተለይ የትግራይና የኦሮሚያ ክልል እንዲፈርሱ ሲወተውቱ ነበር ይላሉ ፕሮፌሰሩ አጥኞቹ ከገጠር ህዝብ ይልቅ በከተማ ላይ ማተኩራቸው እንደ ምሳሌ በመጥቀስ መደምደሚያውም ሆን ተብሎ ወደሚፈልገው ውጤት እንደሚያዘነብል አድርገዋል ብለው ይታቻሉ ሲዳማ ስንት ሰው ህይወት ጠፍቶበት በቅርቡ ነው በስንት መከራ ክልል የሆነው አሁን ደግሞ የሲዳማ ተወላጅ ክልሌ ይፍረስ ብሎ ሀሳብ ይሰጣል ማለት የማይመስል ነው በአፋር ክልል ይፍረስ ብሎ መልሷል ይላል ይህ ለማመን የሚከብድ ነገር ነው በማለት ውጤቱ ላይ ፕሮፌሰር መራራ ጥያቄ አንስተዋል በኢትዮጵያ ህገ መንግስት ላይ አለመግባባት ከሚነሳባቸው አንቀጾች መካከል አንዱ አንቀጽ 39 ነው የህገ መንግስት ማሻሻያ ጥናትም ይህንን አንቀጽና ክልሎች የተዋቀሩበትን መንገድ ዳሷል። ጥነቱ እንደሚያነሳው በአማራ ክልል በአፋር ክልል አብዛኞቹ መላሾች ይህንን አንቀጽ በተለይ ደግሞ ራስን በራሴ ማስተዳደር እስከ መገንጠል የሚለውን እንዲቀየር የሚፈልጉ መሆናቸውን ያመለከተ ሲሆን በተቃራኒው በኦሮሚያ ና በሶማሊያ ክልል የተገኙ መላሾች ይህን አንቀጽ እንዳይነካ ፍላጎታላቸው ዶክተር ሲሳይ አንቀጽ 39 ንዑስ ቁጥር አንድ ሲ ሲታይ አገር ለመመስረት በቀላሉ ያለምንም አቅም ሁኔታ ብሔር ብሔረሰቦች መገጠን እንደሚችሉ ብሔር ብሔረሰቦች በመባል ብቻ በቂ እንደሆነ ተደርጎ የተቃኝበት ሁኔታ አለ ሌሎች ብዙ ተመሳሳይ ነገሮች ማንሳት እንችላለን በዚህ ምክንያት ይመስለኛል ሆነው የሆነው በማለት ዶክተር ስሳያን ቀ 39 ንስ ቁጥር አንድ ሲታይ አገር ለመመስረት በቀላሉ ያለምንም ቅድማ ሁኔታ ብሔር ብሔረሰቦች መገጠን እንደሚችሉ በብሔር ብሄረሰቦች መባል ብቻ በቂ እንደሆነ ተደርጎ የተቃኝበት ሁኔታ አለ ሌሎች ብዙ ተመሳሳይ ነገሮች ማንሳት እንችላለን በዚህ ምክንያት ይመስለኛል ለወዛጋቢ ሆነው በማለት አንቀጹ እንዲነሳ ይደግፋሉ ፕሮፌሰር መናራ በዚህ አይስማሙም ብዙ ሰዎች ይህንን አንቀጽ እንደ መገንጠል መብት ብቻ አድርገው ነው የሚያዩት ነገር ግን ብሔር ብሔረሰቦች መብትና ምን አይነት ፌዴራሊዝም መኖር እንዳለበት ያመለክታል የኦሮሞ የሶማሌ አፋርና ሌሎች ብሔር ብሔረሰቦች የአምሳ አመት የትግል አሁን ላለው ድንበር መስረት ሆኗል ድንበርን ማፍረስ በአገሪቷ ላይ እሳት ማቀጣጠል ሊሆን ይችላል በማለት አጽንኦትን ይሰጣሉ ፕሮፌሰር መራራ ይህንን ጥናት በተግባራዊ ከተደረገ ህገ መንግስቱ በመሰረታዊ አይነት እየተናደ ነው በሚል እምነት አላቸው በእነዚህ ጉዳይ ላይ የኢትዮጵያ ህዝብ ህገ መንግስት እንዲቀይር ከፈለገ ህዝበ ውሳኔ ማካሄድ ይችላል አሁን ያለው ማንነቱ ላይ የተመሰረተ ፌዴራሊዝም ዝም ብሎ የሚቀይር አይደለም ምክንያቱም ፌዴራሊዝም ማፍረስ ሀገሪቷን ሊያፈርስ ይችላልና አገሪቱ ከመጀመሪያው በእኩልነት ላይ አልተመሰረተችም የሚል አቋም ያላቸው ፕሮፌሰር መራራ ህገ መንግስቱ ከመቃየሩ በፊት ሀገራዊ መግባባት እንዲቀድም አጥብቀውም ይመክራሉ ዶክተር ሲሳይ መንግስት የአንቀጽ 47 ንዑስ ቁጥር 2 አንቀጽ 39 በመጥቀስ ብዙ ክልሎች ብሎም ሀገሮች እንዲፈጠሩ ሊያደርግ ይችላል ብለው ያምናሉ አሁን ባለው የኢትዮጵያ ተጨባጭ ሁኔታ ሰ7ስድስት ወይም 77 ብሔር ብሔረሰቦች በፌዴሬሽን ምክር ቤት እውቅና አግኝተዋል ስለዚህ እነዚህ ሁሉ ክልል የመመስረት ህገ መንግስታዊ መብት አላቸው ይህ ማለት ምን ማለት ነው የሚለውን ማሰብ እንችላለን በማለት ይህን ከግምት ውስጥ መግባት እንዳለበትም ይመክራሉ ህገ መንግስቱን ለማሻሻል ምን ምን አማራጮች ይሳሉ የኢትዮጵያ ፌዴራላዊ ህገ መንግስት ህገ መንግስቱን ማሻሻል በተመለከተ አንቀጽ አንቀጽ አምስት እንዲህ ይላል በዚህ ህገ መንግስት ምዕራፍ ሶስት ዘረዘሩ መብ ነጻጽነትን በሙሉ ይህንን አንቀጽ እንዲሁም አንቀጽ 14 ሊሻሻል የሚችሉ የሚመለከቱ ከሆኑች ብቻ ይሆናሉ ሁሉም የክልል ምክር ቤቶች የቀረበውን ማሻሻያ በድምፅ ብልጫ ሲያጸድቁ ሁለተኛ የፌዴራል መንግስት የህዝብ ተወካዮች ምክር ቤት በሁለት ሶስተኛ ድምጽ የቀረበውን ማሻሻያ ሲያጸድቀውና ሶስተኛ የፌዴሬሽኑ ምክር ቤት በሁለት ሶስተኛ ድምጽ ማሻሻያውን ሲያጸድቀው ነው አንቀጽ ሰላሳ ጠኝን ጨምሮ አብዛኛውን አሁን የማሻሻያ ሀሳብ የቀረባ ረዕሰ ጉዳዮች ምዕራፍ ሶስት የሚገኙ መሆናቸው ልብ ይላል ጥናቱን ያካሄዱት ባለሙያዎች ህገ መንግስቱ ራሱ በሚፈቅደው መሰረት መሻሻል የተሻለ ነው ብለው ቢያንሱም ወደ ማጠቃለያ ኢመደበኛ ባሉት መንገድ እንዲህ የሚሻሻል ሀሳብ አስፍረዋል ዶክተር ሳይ በዙ ይስማማሉ የመነሻ አንቀጹ ራሱ አንቀጽ አንቀጽ 15 ላይ የተመቀመጠው ነገር አሳሪ ነው በፍጹም ይህ ህገ መንግስት እንዲሻሻል እንዳይከለስ እንዳያድግ እና እንዳይቀየርም የሚከለክል ነው በማለት ህገ መንግስት ህይወት ያለው ሰነድ ነው ስለሚባል አዳዲስ ጉዳዮች እንዲካተቱም ይጠይቃል ፕሮፌሰር መራራ በበኩላቸው መንግስት ህገ መንግስቱ ላይ ባለው ውጫም አይደለም ከዚህ አልፎ ይህ ህገ መንግስታዊ በሆነ መንገድ ለመቀየር እየፈለገ ነው አሁን ያሉት ክልሎች አስራ ሁለት ናቸው በእነዚህ ጉዳዮች ላይ ሁሉም መስማማት አለባቸው በዚህ ላይ ህገ መንግስቱ ለመቀየር የጋራ መግባባት መኖር አለበት የምለው በዚህ ነው ይላሉ ሰላም ጤና ይስጥልኝ ውድ የዱካኒ ውስጥ ተከታታዮች ለዛሬ ያዝንላችሁ በህገ መንግስት ዙሪያ ያጠነጠነው ትንታኔያችን በዚህ ተቆጭቷል በቀጣይ በሌላ ርዕስ ከምንገናኝ ጭር ያቆየን